ቀጥ ብሎ በመቆም ምግቡ ይጣባበቃል። ወደ ነፍሳቶች ዓለም ስንመጣ ደግሞ ብዙ አካባቢያቸውን መምሰል የሚችሉ ዝርያዎችን እናገኛለን። ለምሳሌ የዚህች ንብ ቀለም ከመታፈባቸው የአበባ አይነቶች ጋር ተመሳሳይ ነው። የእንስሳት አካባቢያቸውን የመምሰል ችሎታ ህይወት ተፈጥሯዊ ክስተትና ያልታቀዱ አጋጣሚዎች ውጤት እንደሆነ የሚያስተምረው የዝግመተ ለውጥ ወይም ኢቮሉሽን ጽንሰ ሐሳብ ሐሰትነት ከሚረጋገጥባቸው ማስረጃዎች አንዱ ነው። ነሁ የድዑና للهدى يحدونا فاتبع فرقانا لا ترتضي الدونا لا إله إلا الله እነዚህን መሰል ድንቅ አፈጣጠሮችና ፍርዓቶች ያጋጣሚ ውጤቶች ናቸው ብሎ ማሰብም ከመከንያታዊነትና ከትክክለኛ አስተሳሰብ እጅግ የራቀ መሆኑ አንዳችም ጥርጥር የለውም። ለምሳሌ ያህል የዚህ ቢራቢሮ ክንፍ ቅጠል መሳይ ገጽታና የሚያርፍበት ቅጠል አንድ አይነት መልክ መኖር በአጋጣሚ የተፈጠረ ነው ለማለት አያስችልንም። ምክንያቱም እነዚህ የማሰብ እንኳን ችሎታ የሌላቸው እንስሳት ያካባቢያቸውን ከለርና ገጽታ አጥንተው ወደ ራሳቸው ኮፒ እንዳላደረጉት ግልጽ ነገር ነውና። አዎ በርግጥም የነዚህ ፍርዓቶችና አፈጣጠሮች ፍጹምነት እጅግ ታላቅ ንድፍ አውጪ ጌታ እንዳለ ያሳያል። ይህም ጌታ አላህ Subhanahu Wa Ta'ala እያንዳንዱን እንስሳ ከአካባቢው ጋር በሚመች ሁኔታ ፈጥሮታል። እነዚህ ነፍሳት አካል ላይ ያለው ገጽታ ከሚያርፉበት ዛፍ ቅጠል ጋር የደምስሮቹ እንኳን ሳይቀሩ መመሳሰሉ ነፍሳቱም ሆነ ያረፉበት ቅጠል በአንድ ፈጣሪ ለመፈጠራቸው ማረጋገጫ ነው። والله الخالق البارئ المصور له الأسماء الحسنى يسبح له ما في السماوات والأرض وهو العزيز الحكيم رسول الله ፈጣሪው ከእምን ታስገኙ ቅርጽና ሳማሪው ነው። ለርሱ መልካም ስሞች አሉት። በሰማያትና በምድር ያለው ሁሉ ለርሱ ያሞግሳል። እርሱም አሸናፊው ጥበበኛው ነው። አልሐሽር አንቀጽ 24 ኩረጃና መመሳሰል። ጌታችን አላህ Subhanahu Wa Ta'ala በምድር ላይ ያሉትን ፍጥራኖች ሁሉ ለሚኖርበት አካባቢ ምቹ በሆነ ሁኔታና በልዩ ባህሪ ፈጥሯቸዋል። وفي خلقكم وما يبث من دابة آيات لقوم يوقنون مدر لاي انانتن مفتروم انسساتن مرچتوم صنو امنت لالاچو سووچ تامراتناچو الجاسيا انقط 4 انذ يمسل اجيغاس گراني باهاريوچ بتفطرو وسط منوراچو ራሱን ከፍጥረታት ሁሉ የበላይ እንደሆነ የሚቆጥረውን የሰው ልጅን እንኳን እጅጉን ያስገርሙታል። ለምሳሌ አንዳንድ እንስሳቶች ጠላቶቻቸው ሲመጡባቸው የሞቱ በመምሰል ራሳቸውን ያድናሉ። ይህን የሚያደርጉትም የሞተ ከሚመገቡ ጥምብ አንሳዎች ወይም ጥምብ በሎች በስተቀር ሌሎች አብዛኛዎቹ አዳኝ እንስሳት የሞተን እንስሳ መመገብ የማይፈልጉ በመሆናቸው የሞቱ መስለው በመታየት እንደሚድኑ ስለሚያውቁ ነው። ይህች ነፍሳትም አሽዋው ውስጥ የተደበቀው ንባብ ስላየችው የማስመሰል ችሎታዋን በመጠቀም ራሷን ታድናለች። አንዳንድ እንደዚህ ጭንቁራሪት ያሉ እንስሳዎችም ደግሞ አደጋ ሲመጣባቸው በመነፋፋት ትልቅ መስለው ይታያሉ። ይህ የዝንብ ዝርያም ከሸረሪት ጋር ፊት ለፊት ከተፋጠጠ ይህንኛው ሸረሪት የሚፈራውን የሌላ ሸረሪት ዝርያ አረማመድ በማስመሰል እየተራመደ ሸረሪቱን ያስፈራራል። ሸረሪቱም ይህንኑ አስገራሚ ሁኔታ ሲያስተውልና የዝንቡ አረማመድ ባለመርዛማ ሸረሪቶችን አረማመድ የሚመስል በመሆኑ ሸረሪቱ ፈርቶ ዝንቡን ለመብላት ሞከሩን ትቶ እግር ያውጪኝ ይላል። ይህንን መሰል የመኮረች ችሎታ የኢቮሉሽን ቲዮሪ አረማጆች እንደሚናገሩት በአጋጣሚ ነው የመጣው ለማለት አይቻልም። ምክንያቱም ይህን መሰሉ ራስን የመከላከል ዘዴ ሸረሪቶች በደንብ ሊካኑት የሚገባ ጥበብ በመሆኑ ነው። ለምሳሌ
ዝንብ መርዛማና መርዛማ ያልሆኑ ሸረሪት ዝርያዎችን ያረማመት ልዩነት ጠንቅቆ ማወቅ አለበት። ይህ ደግሞ ያለ ብዙ ጥናትና ልምምድ ሊገኝ የማይችል እውቀት መሆኑ ግልጽ ነው። አንድ ሚዲቲ ዝንብም እንደዚህ ያለ ረጅም ጥናትና ምርምር የሚያስፈልገውን እውቀት በዘፈቀደ ታዳብሯለች ብሎ ማሰብ ዘበት ነው። የጥበቡ ባለቤት الله سبحانه وتعالى بهون انجي أشراقت نفسي بنور من فؤادي حينما رددت يا رب العباد وانتشت روحي وصار الدمع يجري يا إلهي خذ بقلبي من رشادي مما ساسل رأسن كما تبك على ما بالفه ተክሎችን ለማራባት አላማ የሚውልበትን ግዜ አለ። የኦርቻርድ ዛፍ ዝርያ ከታች በኩል ያሉት ቅጠሎቹ ከለርም ሆነ ቅርጽ ክንፏን የዘረጋች ሴት የጣዝማ ንብን ይመስላል። ሌላው ቅርቶ አኳላው ላይ ያለውን የፀጉር አምሳያ እንኳን ሳይቀር ተክሉ አሟልቷል። ከዚህ በተጨማሪ ቅጠሉ ወንድ የጣዝማ ንብን የሚስብ ሽታ የማመንጨት ችሎታ አለው። ወንዱ የጣዝማ ንብ ልክ የተክሉን መልክ እንዳየው ላዩ ላይ ያርፍበታል። ይህን በሚያደርግበትም ጊዜ በጭንቅላቱ የተክሉን የወንዴ ዘር መነካካቱ ስለማይቀር ወደ ሌላ ተክል በሚበርበት ወቅት ይህንን የወንዴ ዘር በጭንቅላቱና በአንቴናዎቹ ተሸክሞ ይሄዳል። ሌላ የሚስበው ተመሳሳይ ተክልም ሲያገኝ እንደገና ያርፍበትና ከዚያኛው ተክል ይዞት የመጣውን የወንዴ ዘር ከተክሉ ጋር በሚያደርገው ንክኪ ሳያስበው ያራግፈዋል። በዚህ መልኩ ተክሉ እንዲራባ አስተዋጽኦ ያደርጋል ማለት ነው። ይህ ደግሞ በመልክ መመሳሰል ከሚራቡ ተመሳሳይ ተክሎች አንዱ ነው። በተክሉ ያባ ቅጠል ላይ ልክ የእንሰሳን የሚመስሉ ጸግሮችና የስብ ክምችት የሚመስሉ የደም ስሮች አሉት። ነፍሳቶችን መሳብ የሚችለው ከውስጡ በሚያፈልቀው ማዓዛ ነው። ለምሳሌ ልክ ዝንብ አካባቢ ሲመጣ ተክሉ ቅጠሎቹን ይከፍትና የበሰበሰ ስጋ ሽታ ማፍለቅ ይጀምራል። ዝንቡም ወደዚህ ማዓዛ በመሳብ ተክሉ ላይ ያርፋል። ዝንቡ የወንዴው ዘር ወዳለበት ቦታም ጠጋ ሲል ተክሉ የወንዴ ዘሩን በዝንቡ ላይ ለማጣበቅ አያያዙን ጠበቅ ያደርግበታል። ዝንቡ ሌላ ዛፍ ላይ ሄዶ ሲያርፍም ይህን የወንዴ ዘር በማራገፍ ተክሉ እንዲራባ ያስችለዋል። ይህን መሰል ድንቅ አፈጣጠርም የዚህ ተክል ብቸኛ የመራቢያ መንገድ ነው። خير ايام الفتى يوم النباع والصناع خير ابقى ما صنع ما ينالهم خير بالشر ولا يحصد الزارع الا ما زرع በትላልቅ ጫካዎች ውስጥ ቀይ ቀለም በእንሰሳ አካል ላይ መኖር የመርዛማነቱ ምልክት ነው። ይህንንም እድል በመጠቀም አንዳንድ መርዛማ ያልሆኑ እንስሳቶችም በሰውነታቸው ላይ ያለውን ቀይ ቀለም በማሳየት ከጠላት ጥቃት ይጠበቃሉ። ለምሳሌ በሰላማንዳስ ውስጥ የሚገኙና ወዳቸው ስር ቀይ ቀለም ያለባቸው እንቁራሪቶች ጠላት ሲመጣባቸው ይህንን ቀይ የአካል ክፍላቸውን በማሳየት ጠላታቸውን ያስፈራራሉ። በአንዳንድ እንስሳቶች ላይ የሚገኙ እውነተኛ ያላይደሉ ህዋሶች ደግሞ በብዙ መልኩ ጥቅም አላቸው። በምሳሌነት የአንዳንድ ቢራቢሮና የእሳት ራት ዝርያዎችን ማየት ይቻላል። የዚህ እሳት ራት ጅራቱ አንቴና ያለው ጭንቅላት ይመስላል። ይህም ጠላቶቹ ጅራቱ ጭንቅላቱ መስሏቸው እንዲታለሉና ጅራቱን ለማጥቃት እንዲንቀሳቀሱ ያደርጋቸዋል። ሁኔታው ሲታይ ይህ ቢራቢሮ የጅራቱን ልዩ አፈጣጠር የሚያውቅና ሆም ብሎ ለጠላቱ ጀርባውን በመስጠት ለማሳሳት የሚሞክር ይመስላል። በዚህ መልኩ ኢላማን የማሳሳት ችሎታውን ተጠቅሞ ለማምለጥ ጊዜ ያገኛል። እነዚህ ደግሞ በአንዳንድ እንስሳቶች ላይ የሚገኙ የውሸት አይን ሊባሉ የሚችሉ ስዕሎች ናቸው። ቢራቢሮዎች ልክ እንደ ሌሎች ጥቃቅን እንስሳቶች ሁሉ በርካታ ጠላቶች አላቸው። በዚህም ምክንያት አንዳንድ ቢራቢሮዎች ክንፋቸውን ሲከፍቱ አይን የሚመስሉ ትላልቅ ምስሎች አሏቸው። ምንም እንኳን ቢራቢሮ ለጠላቱ እጅግ አጓጊ ምግብ ቢሆንም ክንፉን ሲከፍት ግን ለተመልካች ያስፈራል። ምስሉና የልኬቱ መስተካከልም እጅግ ፍጹማዊ ከመሆኑ የተነሳ ጠላቶቹ ይህንን እንስሳ ቢራቢሮ ሊሆን እንደማይችል ያሳምናቸዋል። ከዚህ ሐሰተኛ አይን በተጨማሪ አንዳንድ የቢራቢሮ ዝርያዎች በክንፎቻቸው ላይ የፊት ምስል አለባቸው። የዚህ ፊት አንጸባራቂ አይኖች፣ ገጽታዎች፣ ኮስታራ ሽፋሽፍቶች፣ አፍና አፍንጫው በሙሉ እውነት ከመምሰሉ የተነሳ አብዛኛዎቹን ጠላቶቹን ተስፋ ያስቆረጣቸዋል።
يهبي الرابي الرقن الله يسطوني هنن بحاري ونقوان مروري عاكم اقرا وخيا ورتل القران اصبح بصوتك اسمع لك وانا اقرا كلام الله داوي نفوسنا. ما من دابة إلا هو آخذ بناصيتها إن ربي على صراط مستقيم. أني بالله تمكت شاله የኔም የናንተም ጌታ በሆነ አንዲትም ተንቀሳቃሽ ፍጡር የለችም በርሱ ቁጥጥር ስር ብትሆን እንጂ ጌታዬ በቀጥተኛው ጎዳና ላይ ነው። ሱረቱል ሁድ አንቀጽ 56 በእነዚህ ሁሉ ፍጡራኖች ውስጥ እጅግ ድንቅ አፈጣጠሮችን አይተናል። በቢራቢሮ ክንፍ ላይ ያሉት አስገራሚ